አደለ ለጉዳይ ቆጣ ብዬ ነው አየሁሽ እኮ የሰኖስ ለማዳን ስትሮጪ ነፍስሽን አጣቂም ነበር ምን ላድርግ ብለሽ ማንዳትም ላንዳትም አደለ ያለን ነግቢ አይ አይገባ ነፍስሽ ታደምል አይ ምንም አልፈልግ ያው አንቺ ንብረትሽን ትተሽ የሰውን ክፍተት ለመሙላት ስትሮጪ ትቁሽን እየጠበቅኩሽ ነበር እኮ በጣም መልካም ሰውሽ ያንቺ መልካም ነው መልካም ያደረገሽ መልካምነት ይጋባል እኮ በጣም ነው ማለት በጣም አመሰግናለሁ መልካም ቀን ይሁንልሽ ደህና ዋይ ሁልጊዜ እኔ በሆነስ ብለን ማሰብ ከጀመር ለምንም ነገር እኔ በሆነስ ስሜቱን መጋራት እንችላለን እኛ ውስጥ እኔ አለ እኔ ውስጥ ግን እኛ የለም ስለዚህ ሁሉ የምናደርጋቸው ነገሮች ለኛ ይጠቅማሉ ለኛ ይበጃሉ ብለን ባደረገን ቁጥር እዛው ውስጥ እኛም ተጠቃሚ ነን ማለት ስለዚህ ቀናሳሰም ስናዳብር አንድ ሰው አይደለም የምንጠቅመው ለሌላኛችን ብለን ለሁላችን ብለን በሚንሰራት ነገር ውስጥ እኛም ተጠቃሚ ሆናለንና ሁሌም ሰጪ ከሆነን አበዳሪ ካልሆነን የቀና አስተሳሰብን ለማዳበር አንቸገርም ተጠቃሚ ምን ሆናለን ብዙዎቻችን አበዳሪ ስለሆነን ከነወለዱ ነው የምንጠብቀው ለሌላኛውም አካል ለሰዎች በመናረገው ለሌላኛው አካል በመናረገው ነገር ደስታው የኛ ነው የሌሎችን ክፍተት ለመሙላት መጣር ምክንያታዊነት መቀበል ብስለት ትዕግስት አመስጋኝነት ፍቅር ደግነት ተስፋ አዛኝነት ቸርነት ታታሪነት እውነተኛነት ጓደኝነት ተንከባካቢነት አብሮነት እምነት ትህትና ታዛዥነት ርህራሄ መረዳት ይቅርባይነት ወዳጅነት ተግባራዊነት ታማኝነት ኃላፊነት አለመቅናት እነዚህ ሁሉ ከቀና አስተሳሰብ ጋር ተያይዞ የሚነሱ ቃላቶች ናቸው ወይም ደግሞ ቀናነት የሚያፈልቃቸው በጎ ስሜቶች አንድ ሰው ቀና አመለካከት አለው ከተባለ ለራሱም የሆነ ጥሩ እይታ አለው በእሳቤ አለው ለተፈጥሮ ያስባል ለአካባቢው ህብረተሰብ ያስባል ለሀገሩ ያስባል ለዓለም ያስባል እና ለመልካም ነገር ያስባል ማለት ነው ስለዚህ ቀና አመለካከት ዞሮ ዞሮ የሚያደርሰን ወደ ምንድነው ወደ መልካም ውጤት ቀና አመለካከት ብሩህ የሆነውን የህይወት ገጽታ እንድናይና መልካሙን እንድንጠብቅ የሚያስችለን አምሮአዊና ስሜታዊ ጠባይ ነው። ማናችንም ብንሆን ከመናገኛቸው ሰዎች በሚፈልቁ አሉታዊና አዎንታዊ ንግግሮች፣ ሐሳቦችና ድርጊቶች ተጽዕኖ ይደርስብናል። በለጸጉ ሰለጠኑ የምንላቸው ሀገራት አሁን የደረሱበት ደረጃ ለመድረስ የባህል የእምነትና የአመለካከት ሽግግር አድርገው በዘመናዊነት መንገድ ተጉዘዋል። ኢትዮጵያውያንን ስናጤን ደግሞ የበለጸገ ባህል ያላቸው በስነ ምግባር የማይታሙ በደግነት ስማቸው የሚነሳ ለመንፈሳዊነት የሚተጉ በፈጣሪ ዘንድ የተወደዱ ለቀናነት የማይደክሙ ተብለው በአገር ውስጥና በውጭ ስነ ማህበረሰብ አጥኚዎችና የታሪክ ተመራማሪዎች ይገለጻሉ። በክርስትናና እስልምና ቅዱሳን መጻሕፍትም ይሄው ተንጸባርቆ ይገኛል። በተቃራኒው ደግሞ በራሳቸው ላይ ሊደረግባቸው የማይወዱትን በሌላው በማድረግ በሌሎች ስኬት በመብከንከን ሌላው የሰራውን በማንቋሸሽ በመክንያታዊነት እጥረት በሐሜት ለአገር ያለን ስሜት በተግባር አለመግለጽ ጥላቻ ቂም በቀል ውሸት ሳይሰሩ መክበር ምቀኝነት እነዚህ ሁሉ የኢትዮጵያውያን ሌላኛው መገለጫ እንደሆኑ በበርካታ ጻፊያን ይገለጻሉ።
በኢትዮጵያ ቀና አመለካከት ወይም ቀናነት ባህላዊ መሰረት ያለውና የተተረፈረፈ ሀብታችን ነው ብለው የሚያምኑ እንዳሉ ሁሉ ቀናነት በኢትዮጵያ ምድር ቦታ ያጣ ከመጣ ሰነበተ የሚሉም በርካቶች ናቸው። ሃርቨርድ ዩኒቨርሲቲ ሁሉክ ዘመጀመሪያ የኔ ሌክቸር ምን ነበረች አሜሪካን ልጆች እናንተ በዚህ በሳይንስ በኩል በቴክኖሎጂ በኩል የተራቀቃችሁ ናችሁ ለዓለምን ብዙ አጥፋችሁ በቴክኖሎጂ ጉንበስ ብለን እናመሰግናችኋለን። ነገር ግን አሁን የማስተምራችሁ ግን ስለ አፍሪካ ባህልና ታሪክ መንፈሳዊ አስተሳሰብ ነው። በዛ በኩል ደግሞ እናንተ ገና ጀማሪዎች ናችሁ። ስለዚህ ከኛ እግር ተቀምጣችሁ መማር አለባችሁ። አብሮ መኖርም አይቻልም። እኔ አሁን በአንድ ቤት ውስጥ 10 ሰዎች ቢኖሩ ማንንም አላቃቸው ሰላም ብለው ያሉኝ ሰዎች አሉ። ኢትዮጵያ ሀገሬ ቢሆን ኖሮ በመጣሁበት ቀን ጀምሮ ሻይ ያመጡልኛል፣ ዳቦ ያመጡልኛል፣ እንኳን በሰላም አጠበሩ ሁላቸውም ለኔ ይቆረቆራሉ። እዚህ ሀገር ግን እዚህ ደረጃ አልደረሳቸው። ሀገራችን እንግዲህ የባህል ችግር የለባትም። እንደገና ደግሞ ከአንዱ ኮርነር የምትማረው ነገር አለ፣ ከሌላኛው ኮርነር ደግሞ የምትማረው አለ። ብሔር ብሔረሰቦች የተለያዩ እንትኖች አላቸውና እኛ ለዓለም በጎ አመለካከትም ይሁን በጎ አስተሳሰብም ይሁን መልካም አስተዳደርን ለዓለም አስተማሪዎች ነን እንጂ ከሌላ የምንማረው ነገር አይደለም። ከየት ነው? ከዚህ እንትን የሆነ ማስታወቂያ ምናምን ነው። እኔና ዳንሳ ተወዳድረን ያው ቢያንስ ስለኔ ባይሳካልኝም ለሱ ተሳክቶለታል። ስለዚህ በጣም ደስ ብሎኛል። አንቺ በሰው ስኬት ነው እንደዚህ እንዴት ድቅድቅ የምትይው? እንዴ አዋ የሱ ስኬት ማለት እኮ ይህም ስኬት ነው። ኧረ በእናትሽ ምንድን ነው? እኔ አንቺም ቢያደርገኝ ተቃጥዬ ማይወጣልኝ ነበር። የደስታ ምንጭ ሊሆን የሚችለው ሰው ያስፈልጋል። አብሮ የሚደሰት አብሮ ደስታን የሚጋራ ሰው ያስፈልጋል። ይሄ ካልሆነ ደስታም ደስታ አይሆንም። መከራ ቢገጥም መከራን የሚጋራ ሰው ያስፈልጋል። አሁን ቫካንሲ እንኳን ቢወጣ ቫካንሲ ወጣል ብሎ የሚናገር ሰው አይገኝም። ትናንትና ግን እንጀራ ቆርሶ ነበር የሚሰጡት። እንግዳ ቢመጣ ምንጣፍ አንጥፎ እግር አጥቦ፣ በነጋታው ደግሞ መንገድ አለብኝ ይቀጥላለው ካለ ስንቅ ሰንቆ፣ በል እንግዲህ ይችን ስታርፍ ይችን አገልግል ፈተ ብላ፣ ይችን ቅል ፈተ ደግሞ ውሃን ጠጣ፣ ይችን ኮዳህን እንግዲህ እግዚአብሔር ካንተ ጋር ይሁን ብሎ መንገድ ሸኝቶ አቅጣጫ አመልክቶ እንዲህ አድርጎ ነበር። ዛሬ ይሄ የለም። ስንመሰረት በቀናነት ነው የተመሰረት ነው። እነሃ አርዱ ስድቅን የእውነት ምድር ናት ሲሉም ደግሞ ሀበሻን በወቅቱ የነበረውን የሀበሻ ገጽታ አመላክተዋል። ነገር ግን አሁን ሁላችንም እንደ ዜጋ መጠየቅ ማስታወስም የሚገባን ነገር በአንድ ዘመን የነበረን መልካም ገጽታ በሌላ ዘመን ቋሚ መለያችን ሆኖ ላይቀጥል ይችላል። በአንድ ዘመን የነበረን ደካማ ገጽታ ደግሞ ዝንተ ዓለም የምንወቀስበት የደካማነት መገለጫ ሆኖ ደግሞ ላይቀጥል ይችላል። እዚህ ላይ ይህን ነው መጠንቀቅ ያለብን። የታሪክ እስረኞች ሆነን መቆየት የለብንም፣ በደግም በክፉም ማለት ነው። ሁልጊዜ መሞጋገሱ ብቻ ይጎዳናል። አንዳንድ ጊዜ የቀረን ነገር ምንድን ነው? እውነት እንደ በእውነት እንትን እኛ ቅንነቱ አለን ወይ? እንደ ኢትዮጵያዊ እውነት ኢትዮጵያኖች አዛኝ ሩሮች ናቸው የሚለው ነገር ምን ድረስ ነው? በተቻለ መጠን የሚስተካከሉ ብዙ ነገሮች አሉ። እነዛ ነገሮች ማስተካከል እንዳለብን ይሰማኛል። አሁንም ይሄንን ስልክ እኛ ኢትዮጵያኖች ሲነገረንም በዘዴ ካልሆነ ይከፋናል። አሁን እኔ ተነስቼ ኢትዮጵያ ይሄ ነው ብል በማግስቱ ሁሉም በቃ ገጀራ ይዞ ለመነሳት ነው የምጥረው። ግን ወገኖችን ምለው አሁን ስለ ቅንነት እያወራን ነው። ማስተካከል ያለብን እናስተካክለው። ልጆቻችንን ስናሳድግ በዛ መሰረት እናሳድግ። እዚህ ጋር ድፍረት ያስፈልገናል። ብዙ ጊዜ ባህላችንንም አመለካከታችንንም ከሌሎች ባህሎች ከሌሎች አመለካከቶች ከዓለም አመለካከት በላይ አጉልተን ስናይ ከርመናል። ድፍረት የሚያስፈልገው ይሄ ነው። ትክክለኛውን ነገር መነጋገር ይገባናል። እኔ ሳድግ ኢትዮጵያ የዳቦ ቅርጫት ነች ተብዬ ነበር። ግን በኋላ ታሪክን እንደው ሳይ በየምዕተ ዓመቱ ስትሰቃይ የኖረች ነች በረሃብ።
እንደ ኢትዮጵያ ጎስቋላ ሀገር ምናልባት ወዲሁን 1000 አመት በታወ ታሪካችን የጦርነት የመተራረድ የመፋጀት ባህል ነው የነበረ። የድሮውን ታሪካ ነበር የድሮ መጻፍት ካየናቸው ምናልባት አሁን ከመናየው ያልተሻሉ ቀና ያልሆኑ ነገሮችን እናስተውልባቸዋለን ለማለት ነው። በሌላ ወገን ደግሞ ቀናነት ከተማ ሲገባ ማደሪያቶ እንጂ ወደ ገጠር ሲወጣ ከነ ክብሩ አለ የሚሉ ምልከታ ያላቸው እንዳሉ ሁሉ የለም ቀናነት ወይም ቀና መለካከት ገጠር ከተማ ሳይል ጥሎ እየተሰደደ ነው የሚሉ ወገኖችም በአመክንዮ ያስረዳሉ። ገጠር በህብረተሰቡ አልጋው ላይ ወርዶ እንግዳ ሲመጣ አልጋው ላይ የሚያስተኛ ነው። ይሄ እንደውም ኤክስትሪም የሆነ የእንግዳ ተቀባይነት ነው። ኤክስትሪም ነው አልጋው ላይ ወርዶ እኛስና እኔ በእኔ ህይወት ሳሳልፎ የነበረ ነው። ይሄንን አስተሳሰብ በከፊል ነው የምቀበለው በከፊል አልቀበለውም። ለምን የፍርድ ቤት ሪከርዶችን እንዲሁ ለመመርመር የሞከረ ሰው በገጠሩም አካባቢ ከፍተኛ የሆነ የወንጀል ፍጻማ አለ። በተለይ ነፍስ ማጥፋት በገጠሩ በሰፊው የምናይበት ሁኔታ አለ። በመሬት የመገፋፋት ጉዳይ ላይ ብዙ ሁከቶችና ግጭቶች ሲነሱ እናያለን። ስለዚህ ገጠር ከተማ የሚል አይደለም። ዋናው ማቴሪያሊዝም ነው። ሰዎች በልባቸው በአእምሯቸው ከሚኖሩት ኑሮ በቁስ የሚኖሩት ኑሮ እያየለ በሚመጣበት ወቅት እንዲህ አይነት ግጭቶች፣ አለመግባባቶች፣ ግለኝነቶች በስፋት ይንጸባረቃሉ። የኛም ደሃ የገጠር ሰው በጎ አልነበረም ማለት በእርግጥ አይደለም። ያለውን ያካፍላል፣ ደግ ነው፣ ሁሉ ነገር አለ። ግን እዛው እርስ በርሱ ይተራረጋል። እዛ ወንድሙን ይገላል። ወንዝ ሳይሸጋገሩ ስለሰጣቸው። ስለዚህ እነኚህ ነገሮች መሰረታዊ የሆኑ ነገሮች ቀናነቶች የምንላቸው ነገሮች በትክክል ተመርምረው መፍትሄ በእርግጥ ይሰጣቸው ይገኛል። ቀና አመለካከት ነበረ ጠፍቷል ወይም ደግሞ አሁንም ሞልቷል የሚለውን ሰጣገባ ለመመለስ ይቻለን ዘንድ በሙከራ እንመልከተው። አንድ ወጣት በጠራራ ፀሐይ መንገደኞች መተላለፊያ ላይ ቆሞ ሽንቱን የሚሸናስ መስለን የሙከራ ስራ ፈጠነው። አንዲት ወላጆቿ አጠገቧ የሌሉ ህፃን ደግሞ በተከፋ ስሜት ለብቻዋ መንገድ ዳር እንድትቀመጥ፣ ሌላ ታዳጊ ህፃንም ትንባሁዋ ሲዘን መንገድ ዳር ቆሞ ለኩሱልኝ እንዲል አደረግናቸው። ኃላፊነት ተሰምቶት እኔ ያገባኛል ብሎ እርምጃ የሚወስድ ሰው አለ ወይ የሚለውን ደግሞ በካሜራ አይናችን እንከታተላለን። Thank you.
መለኮሻ ይዛ ደስታ ነው? አዎ። ለምን ታጨሳለህ? ከማን ጋር መጣ ነው? ከማንም ጋር ከማንም። የት ነው ሰፈሩ? አላውቅም። አላውቅም? አባት መለኮሻ ይዟል። አባት መለኮሻ ይዟል። መለኮሻ አባት መለኮሻ ይዛ ለማን ለማን ወዳጣ ነው ጣሉ ጣሉ ይሄ ኢንተርኔት ባል ምሽ እሺ ልጅ አያጭስ ምሽ ማሳሰብ ማለት ደግነት ብቻ አይደለም። ስተትን ነው ማለት ደግነት ነው። ከተሻለ ውርጨት መጠበቅ ማለት ነው። የአመለካከት ስተት፣ የድርጊት ስተት በመናይበት ሰዓት አያገባኝም አለ ማለት ጭምር ማለት ነው። አያገባኝም ምን ማስወገድ ኦነርሺፕ ባለቤትነትን መፍጠር ጭምር ያመጣል ቀናነት። ምክንያቱም ጉዳቱ ነው የሚታየው። በርቀት የምታየው ነገር ከሳራውን ጉዳቱን ስለሆነ ከዛ የመጠበቅ ጭምር ነገር ግን እኔ በልጣለው በሚል ስሜት ሳይሆን የተሻልኩ መሆኔን ለማሳየት ሳይሆን ለማረም ከሆነ ኢንቴንሽኑ ጤነኛ ከሆነ ተክታጽም ቅንነት ነው። ቦሌ ቦሌ ደንበል ሸዋዳቦ ቦሌ ቦሌ አባቴ ድረስ። ምንድን ነው ድረስ ነው ማለት? ሂሳቡን ከፈየህ የለ እንዴ? ኧረ አባት ተረጋጋ። እኔ እኮ መጽሐፍ ያነበብኩ ስለሆነ መድረሻው ቦታ እንደ ያለ ወራጅ አለ ያዝለኝ። አባት በጣም ይቅርታሽ። አረ ፊስ አባዬ፣ ከዚህ ባሰም ስንት ያጋጥመናል። አንዳንድ ሰው ጧት ሲነሳ መንገድ ላይም ስታገኘው እንደምን አድርግ ስትለው ምን ደህንነት አለ ብሎ ይጀምራል። ምን ደህንነት አለ የሚል ሰውዬ ደህንነትን በሌላኛው ሰው ውስጥ ማጋባት አይችልም። ብዙ አስቸጋሪ ነገሮችን ቢኖሩ በእነዛ አስቸጋሪ ነገሮች ውስጥ ሜንታል ሴታፓችን ወይም ጭንቅላታችን ያዘጋጀንበት ሁኔታ የእኛን ማንነት ይወስነዋል። Thank you.
በነገራችን ላይ አይሽ በጣም የምጣለውና አስጠል ይተወነ ሰው ነው። ለምን ይገርምሻል? እኛ ቢሮ ቢሰራው ነው ቆንጆ ያቃጣሪ ከመሆኑ የተነሳ አንዴ ቢሮ ውስጥ የተቀመጠ ስፒከር ነበርና እኔ እንደምሽ በቃ እዚህ ምንም አያረግም ብዬ ወደ ቤት ወሰድ። ከዛ ቤት ወስጄ ብራም ከሁለት አመት ምናምን በኋላ ያ ነገር የት ነው ያለው ተብሎ ሲጠቆ እኔ ላይ ተቆምልሽ መሰለሽ። ታዲያ እኮ ይሄ አቀኛ አቃጣሪ ይባላል። እባክሽ አንቺም የሱ ብጤ ነሽ እንዴ? አስረዳኝ እንጂ ይሄ ያንተ ስህተት ያልተናገረ ሁሉ አቃጣሪ ይባላል። ትችትን የሚጠላ ትውልድ እየተፈጠረም ነው ማየው። እንካካ ብንውል የተሻለ ነገር መፍጠር አንችልም። ምክንያታዊ መሆን መቻል አለብን። አንድን ነገር ለማድረግ ዳውም ብዙ ነገር ስናደርግ መቼ፣ እንዴት፣ የት፣ በምን ሁኔታ የሚሉ ነገሮች መጠየቅ አለብን። ምክንያቱም አንድን ነገር ስንቀበል ለምን፣ እንዴት፣ በምን ሁኔታ፣ መቼ፣ የት እያልን እየጠየቅን በምክንያታዊነት ላይ ተመስርተን ነው መቀበልም ያለብን መተቸትም ያለብን። ራሱን እያጠፋ ያለ ትውልድ ነው። ራሱን እያጠፋ ሀገር አይደለም ያጠፋ፣ ራሱን ነው የሚያጠፋው መጀመሪያ። ይሄ ትውልድ ግን ከገባበት ጉድጓድ እንዲወጣ ገመድ መስጠት ያስፈልጋል። በዚህ ተንጠልጥለው ውጣ የሚል ታሪክም የሚወቅስ ትውልድ ነው ያለው። ብዙ ጉዳዮችን ማንሳት ይቻላል፣ ግን ይሄንን ትውልድ ወቃሽ ነው፣ ተሳዳቢ ነው፣ ተቺ ነው፣ አመፀኛ ነው፣ ጸበኛ ነው፣ ሰላም ፍቅር አይፈልግም፣ አያውቅ። ማን ማንን አቀረበ? የሃይማኖት ተቋማት በእስልምናም በክርስትናም ያሉ ሌሎችም ቤተ እምነቶች ምን አይነት ስራ እየሰሩ ነው? ጥሩ ሰዎች ለማውጣት ሀገር እንድትገነባ የሃይማኖት ተቋማት መቆጣት ባለባቸው ጊዜ ይቆጣል? አይቆጡም፣ አይቆጡም። መንግስትን መንግስት አጥፊ ቢሆንና ቢያጠፋ መንግስትን መናገር አለባቸው፣ አይናገሩም። ማናቸውም ሃይማኖት ተቋማት ዝም ነው የሚሉት? ለምን? ይሄ ካልሆነ ሀገር አትገነባማ። አሉታዊ ቲንኪንግ ወይም ኔጌቲቭ አስተሳሰብ የሚባለው መገለጫው ኖ ነው። ኖ የሚባል ቲንኪንግ የሚያመጣውን አውትካም ማየት ያስፈልጋል። ኖ ብዬ ምንድን ነው ጌን የማደርገው? ችግር ማውራት ከሁሉ ነገር ላይ ለምሳሌ ጸሐፊ ጋር ሄዳችሁ ወረቀት ስጭኝ፣ የለም። እሺ ስልክ አስደውይኝ፣ አይቻልም። አለቃሽ ጋር አስገብኝ፣ አይቻልም። ኖ የለም፣ አይቻልም። ኔጌቲቭ ኢነርጂ ነው፣ በጣም አደገኛ ኢነርጂ ነው። ና ወዴት ነው? ወደ ውስጥ። እዚህ ተራማለ። እዚህ ዝግጅት ሰዓት ሄዷል፣ ሰዓት ሄዷል። አረ ገና ሀደቃ አለኝ። አረ ጌታ በእናትህ ሀደቃ አለኝ፣ ሀደቃ አለኝ። ለመሆኑ መታወቂያ አለ? መታወቂያ አለኝ። አምጣው እስኪ። ስምህ ማን ነው? እስኩል ያለ አይደል እንዴ? ታድሷል? አዎ ታድሷል። መቼ? አረ ስለ እግዚአብሔር በእናትህ ወንድሜ ተረጋጋ። ለመሆኑ የት ክፍለ ከተማ ነው? ቆይ አንዴ ልደውልላችሁ። ታገስ፣ ልደውልላችሁ። የኔ ጌታ ደወሉልኝ። አያነሱም፣ አያነሱም። አረ ወንድሜ በህግ አምላክ፣ እንደውም ሰዓት ሞላ፣ ሰዓት ደርሷል። ምን አለ ቀናነት ኖሮ ገብቼ። ሰውዬ በህግ አምላክ ውጣልኝ። አረ በእናት በእናት ስህን ሰርቼ ልኑርበት እንዴ? ሁ በየቢሮ ሲኬድ የሰው ችግር ይታያል። ሰው ሰርተናል ወይ? ሰው ትክክለኛ የሰው ጠረን ያለው የሰው ስራ የሚሰራ ለሌለው ሰው ይሄ ሰው እኮ ጉዳይ ሊኖረው ይችላል ብሎ የሚያስብ አገልጋይ። በቅዳሴያችን ዘወፈይን ወፈይኩ ከሚል ቃል አለ። የሰጠኸኝን ሰጠሁን። እዚህ የሚያጉላላ ሰው ነገም ሌላ ቦታ ላይ ይጉላላል፣ ሌላ ቦታ ላይ። ስለዚህ የቅንነት ጉድለት፣ የበጎነት ጉድለት፣ የየዋህነት ጉድለት አገልግሎቱን ድርጅቱ በጣም ጥሩ ሊደግስ ይችላል። አሳላፊው ካበላሸውስ ምን ይደረጋል? የሚወቀሰው ድርጅቱ ነው። የሚቀጥል ትውልድ ማምጣት የሚቻለው፣ የሚቀጥል ዘር ማስቀጠል የሚቻለው፣ ሀገር ማስረከብ፣ ሃይማኖት ማቆየት የሚቻለው ልበ ንጹሃን የሆኑ ሰዎች ውስጥ ስራ መስራት ሲቻል፣ መትከልና ማብቀል ሲቻል። እኔ በሽተኛውን ግንባሬን ከስክሽ ካየሁት የኔን ግንባር ነው የሚያየው። በሽታዬ መጥፎ ቢሆን ነው ይሄ ዶክተር እንደዚህ ግንባሩን ከስክሶ የሚያየው። ተቻለኝ መጠን ያለኝን ባህሪ አስረድቼ መንተኛ የተረድቶ አገልግሎቱን አግኝቶ እንዴት ካደረግኩ ቀናነቱ እዛ ውስጥም ገባ ማለት ማታ ማታ እንቅልፍ ይወስደኛል። ክፉ ሆኜ በመጥፎ አስተናግጄው ብሄድ እና እንዶ የተረጋጋ አእምሮ ሊኖረኝ በጣም አስቸጋሪ ነው የሚሆነው። ምክንያቱም ዞሮ ዞሮ ቀና ለመሆኔ ይከፍለኛል፣ ቀና ባልሆነ መንገድ። ስለዚህ ሁልጊዜ ቀናነት ለራስ ነው፣ ቀናነት ለአካባቢ ነው፣ ቀናነት ለሀገርም ጭምር ነው።
መንፈሳዊ የሆኑ ስሜቶች የማይነኩት የሰውነት ክፍል የለም። ለምሳሌ ጉበትን ሊነኩ ይችላሉ፣ ኩላሊትን ይነካሉ፣ ሳምባን ይነካሉ፣ አንጎልን ይነካሉ። እያንዳንዱ ምሳሌ መዘርዘር ይችላሉ። ከሁሉም በላይ ግን ስሜትን ኢሞሽን የምንለውን ነገር ይነካሉ። በዛ ውስጥ የተጎዳ ሰው ለድብርት ሊጋለጥ ይችላል። ለተለያዩ መወጠሮች ወይም አንዛይቲ ለምንላቸው ነገሮች ሊጋለጥ ይችላል። ከዛ አልፎ ተርፎ ደግሞ ከፍተኛ ለሆነ ለአእምሮ ጤና መቃወስ ሊጋለጥ ይችላል እንዲህ አይነት ሰው። ስለዚህ ይህንን ውጥረት ለማርገብ ቀላሉና ሁነኛው ዘዴ ብዙ አሉታዊ የሆኑትን ነገሮች በጫና ወደ አወንታዊ መመንዘር ነው። ኢትዮጵያውያን ከረጅም ዘመን ታሪካቸው አንጻር ሲታይ ቀናነት የተመሰረቱበት አለት ቢሆንም በዘመናት ብዛት ይህ ሁኔታ እየተሸረሸረ የመጣበት ምክንያት ምን ይሆን? ዙሪያ ገባችንን ስናጤን በየመሰብሰቢያ ቦታው፣ በየማህበራዊ ድረገጹ፣ በርስ በርስ ግንኙነታችን፣ በጓደኝነት፣ በየሥራ ተቋማት፣ በሐሳብ ልውውጦች ወቅት በስተው የሚስተዋሉት ጽንፍ የረገጡ ጥላቻዎች፣ ያለመደማመጥ አባዜዎች፣ የምን አገባኝ ስሜት፣ የራስን ጉዳይና ነገርን ብቻ ከቁብ መክተት፣ በአጠቃላይም የማውደም ኃይል ያላቸው አሉታዊ ሐሳቦች ይዘው የሚመጡት አደጋና መፍትሄውስ ምን ይሆን? የራሳችን ትምህርት አልተማርንም። የራሳችንንም መጻሕፍት አልመረመርንም። የራሳችን አስተማሪዎችም ጋር አልተማርንም። ችግሩ ዘመናዊ ትምህርት ሀገራችን ስመጣ ያው አሁን ዛሬ ፖዚቲቭ ቲንኪንግም ከውጭ ስመጣ ብርቅ ይመስለናል፣ አዲስ ይመስለናል። እሱን እየወሰድን እሱን እየቀሰምን ይሄ አዲስ ነገር ይመስልንና አዲስ ነገር ያገኘን መስሎ ወደዛ እንሄዳለን። ምክንያቱም በእጃችን ያለውን ወርቅ ስላላየን ነው። ሳይንቲስቶቹም የስነ ልቦና ሊቃውንቶችም የሚሉት የምንመራበት ፍልስፍና ውስጣችንን ገድሎታል፣ መንፈሳችን ሙቷል። መንፈሳችን በመሞቱ ምክንያት የእርስ በርስ ግንኙነታችን እጅግ በወረደ ገጽታ ላይ እንገኛለን። ስለዚህ ዛሬ ያመነውም ያላመነውም የምትለው ኦልሞስት እንደውም ተራ የምትለው ህዝብ፣ የመደዳው የሚባለው ህዝብ ጋር የተሻለ ቅንነት ይታያል። ኢሊቱ ጉልሃን የሚባለው ወይ ፊደል ቆርጧል የምትለው ወይ አሊፍ ባታ ሳጅም እሷን ወሰድ አድርጓል የምትለው ማህበረሰብ ላይ ራሱ በስፋት የምናየው የቀናነት ችግር እጅግ በጣም የተወሳሰበ ይመስለኛል። ሀገር ሀገር መሆኗ የሚታወቀው በሰዎች ነው። ሰዎቿ ደግሞ ቅን መሆን አለባቸው። ለሀገራቸው የሚያስቡ ለወገኖቻቸው የሚጨነቁ ሰዎች መሆን አለባቸው። ያ የሚመጣው አንድም በትምህርት ነው፣ አንድም ደግሞ በሃይማኖት ተቋማት ስራ ነው። ወላጆቻችን ሳሳደጉን ልጆች ሆነን ስናድግ የትልልቅ ሴቶችን ዘንቢል ይዘው ከገበያ ሲመጡ ሄደን ስንሸከምላቸው ቤታቸው ስናደርስ እግዚአብሔር ይባርካችሁ ስንባል እና በ14 ዓመት እድሜያችን ውስጥ አውቶቡስ ስንገባ የ16 ዓመት ልጃገር ስትመጣ ወንበር ስንለቅላት ምን አይነቱ እድገት የበለጠ ቀና የሆን እንድናድግ ያደርገናል፣ እንድንተሳሰብ ያደርገናል፣ አንዳችን ለአንዳችን እንድንሞት ያደርገናል፣ እኔ ልቅደምህ እንድንል ያደርገናል እና ከሁሉም በላይ ደግሞ እኛን ጤናማ ያደርገናል። ሜታ እድላዊትን ማጥሪልኝ። የት ነበርሽ? ከጓደኞቼ ጋር እያጠናሁ። አትወሰድ አልሽም? አትወሰድ አልኩሽም? ክዲዊ ቤቶች
ማ ይላችሁ ብያቸው ገበይደልሽ ብያቸው እንዴ ማ ያጣሻል ሲሆን እንዴ ህፃናትን ስናሳድግ ቀናነት ሲባል እንስሳትን እንክብካቤ እንዲያረጉ ተፈጥሮን እንዲንከባከቡት አገራቸውን እንዲያፈቅሩ ስለአገራቸው እንዲዘምሩ ስለአሜሪካ ሳይሆን ስለእንግሊዝ ሳይሆን ስለኢትዮጵያ እንዲዘምሩላት ስለወላጆቻቸው እንዲዘምሩ ጀግኖቻቸውን እንዲያከብሩ ያደረግን ስናሳደጋቸው ባንዲራቸውን ጧትና ማታ በጋራ እንዲሰቅሉ እየዘመሩ ትልልቆቹን ሰዎች እንዲያስተምሩም ጭምር ደዛ አድርገን ብናበቅላቸው ቀናነት እየበዛ እየበዛ ይሄድና ለሀገር እድገት በጣም ወሳኝ ይሆናል። ልቤን የምነካኝ እኛ ያደግነው ሰዎች ስንከራከር ስንደባደብ ማን ነው የምጎዳው? ህፃናት ናቸው። አሁን በአገራችን ስንትና ስንት ሚሊዮን የሚሆኑ ከአንድ አመት እስከ 15 አመት ያሉ ልጆች ኢትዮጵያ በእነሱ ናት። እኔ አሁን ሸምግያለሁ 80 ሞላኝ። ሌሎችችም እንደዚሁ ብዙ ነገር አግኝተናል፣ በልተናል፣ ጠጥተናል፣ ቤትም አለን። እኔ ገና ኢትዮጵያ በእነሱ ለእነሱ ናት። አልተዘጋጀላቸው። እነዚህ ልጆች ፈንታቸው ምንድን ነው? ፈንታቸው ምንድን ነው? ስለዚህ ይህንን ማሰብ አለብን። ከክፋት ወደ መልካም እንመለስ። ከጠማማነት ወደ ቀናነት እንመለስ። ይህንን ካደረግን ደግሞ እግዚአብሔር ይባርከናል። እነዚህን ሰዎች ደግሞ ወደ አደባባይ እየወጡ ባገኙዋቸው ኦፖርቹኒቲዎች ድሎች ላይ ማስተማር አለባቸው። እኔ አንድ ሰው ያገኘውን እድል መጠቀም አለበት በያስባለሁ። ሰክሰስ ለኔ ኖሌጅ ፕላስ አቢሊቲ ፕላስ ኦፖርቹኒቲ ነው። ብዙ እውቀት ያላቸው አቀና አስተሳሰብ ያላቸው አቅም ያላቸው ሰዎች ኦፖርቹኒቲውን አላገኙም። ስለዚህ ኦፖርቹኒቲውን በሚያገኙበት ሁኔታ ቢመቻች ይሄንን ሚዲያዎች የተለያዩ የመገናኛ ብዙሃኖች ይሄን ሊሰብኩ ይገባል። እንደ ቀላል ነገር ምን ነው አይደለምና በተለያዩ የሚዲያ አካላት ይሄንን ኦፖርቹኒቲ እየፈጠሩ ሊያስተምሩ ይገባል፣ ሊሰብኩት ይገባል። ያሁኑን ኬክ ደግምኛል። መንገድ ላይ አንድ ሰው ሲለምን ብናይ እናዝናለን። እና አዝነን ግን ቶሎ ብለን መፍትሄን እንሻለን። መፍትሄው ምንድነው? ለዛ ሰውዬ አንድ እርዳታ መስጠት ማለት ነው። ያ ወደ ቀናነት ያመጣናል። ስለዚህ እንግዲህ ቀናነትን ከህፃነታችን ጀምሮ የምናዳብረው ነገር ነው። ሲያሳድጉን ወላጆች ህብረተሰቡ ሲያሳድገን እና ለአዋቂነት ሲያደርሰን በዛ ሂደት ውስጥ
ብዙ ቀና የሆኑና ቀና ያልሆኑ ሳይዎችንም ያዳብርን እናድጋለን። ራሽ ቋንቋ ምን ይላሉ? አራት የሰው ካራክተር አለ ይላሉ። አንዱ የኔ የኔ ያንተ ያንተ ይላል። የእንግሊያ እንደነጋዴ አንቲ ሁሉ ሆናል። ሁለተኛ ያንተ የኔ የኔ ያንተ ይላል። ይሄ ደግሞ ምናልባት ህግም አውቅ ሰው ሊሆን ይችላል። ሶስተኛው ደግሞ የኔ የኔ ያንተ የኔ። ይሄ ደግሞ ክፉ ሰው ነው። ሁሉንም ሴልፊሽ ኤጎ። አራተኛው ግን ጻድቅ ሰው ያንተም ያንተ ነው ከፈለክ የኔንም ፈጣhall ያንተው ነው ይላል። እና ይሄንን እናደርግ ሙሉ ደስታ እናገኛለን። ሙሉ አገርም ይዳብራል። ወንድማቻችን ይጠነክራል። የበጎ ፈቃድ የቃል ክዳን የአርቆ መመልከት ጥቁሙ ምንድነው? አንተ ከተጠቀም እኔ የምጠቀማለሁ ብሎ የሚያስፈው ነው የምጠቀመው። ቀናነት ከጎደለ ትናንትን ብቻ መኖር ይመጣል። ምን ማለት ነው? ትናንትናን ብቻ ከሆነ የምናስበው የትናንቱን ቀና ያልሆኑ ነገሮችን እያሰብስ ከሆነ ዛሬንን ቀና ያልሆነ ኑሮ ምን ኖረው ነገም በእርግጠኝነት ቀና ያልሆነ ቀን ነው የሚሆነው። ስለዚህ ከትናንቱን እንማርና አይ ነገማ ዛሬን በትክክል መኖር አለብኝ። ደኖችን መትከል አለብኝ። መንከባከብ አለብኝ። ዛፎቹ ተፈጥሮቹ መንከባከብ አለብኝ። አራዊቱም እኮ ኢትዮጵያውያን ናቸው። የት ይሄዱ? በየአካባቢው ያሉ ተመራማሪዎች እና ምሁራን በየኮርነሩ ያሉትን በጎ በጎ እንትኖችን እንዲያወጡና አንዱ ከሌላው የምንማማርባቸው መድረኮች እንዲፈጠሩ የምሁራን እና የተመራማሪዎች ጥረት ያስፈልጋል። በየቦታው አሉ። አገራችን ሀብታም ስለሆነች በየቦታው አሉ የምንማራቸው ነገሮች አሉና እነዚህ ነገሮች ወደ ትምህርት መጥቶ እንት ማለት አለበት። ሌላ ደግሞ ካሪኩለም ተቀርጾላቸው እነዚህ በጎ አመለካከቶችና ጥሩ ለዓለም የምናበረክታቸው ጥሩ ነገሮች ልጆቻችን ቢማሩት ደስ የሚለኝ ነው ነገር ነው። ፈረንጆቹ ወይ ምዕራባውያን ምስራቃውያን ማለት እንችላለን እዚህ ትልቅ ደረጃ ላይ ያደረሳቸው ምንድነው? በጋራ ቀና ማሰባቸው። ጨለምተኝነት ነው ደጎን ተተው ስለ ዛሬ ሳይሆን ስለ ነገ ሳይሆን ስለሚቀጥሉት 100 አመታት በማሰባቸው ነው። አሁን የስካንዲኔቪያን ሀገሮች ብትወስድ ደናቸው እየበላቸው ነው። ምክንያቱም ያንዳንዷን ውሃ ይቆጣጠራሉ፣ ያንዳንዷን ጠጠር፣ ያንዳንዷን ባልጭት ይቆጣጠራሉ፣ ያንዳንዷን ዛፍ ይቆጣጠራሉ። የሚያስቡት ከነሱ በኋላ ለሚመጣው ከመቶ አመት በኋላ ለሚመጣው ትውልድ ነው። የምናይበት መነጽር ትክክለኛ የሆነ እንደሆነ እውቀትና በጎ አመለካከት ሲደመሩ ማህበረሰብ መቀየር ይችላል። ጨለማን ብቻውን መተቸት ግን ብርሃን አያመጣም። ክፋትን መኮንንም ደግነት ሊሆን አይችልም። ኋላቀርነት ማጥላላትን ስልጣኔ ሊያመጣ አይችልም። ጦርነትን መፍራትም ሰላም ሊሆን አይችልም። ረሃብን አለመፈለግ መጠየፍ ጥጋብ ሊያመጣ አይችልም። ችግሩን ማወቅ አልቲሜትሊ መድኃኒት ነው ማለት አይደለም። ችግሩን ባወቀ አእምሮ መፍትሄ ማፈላለግ በእጅጉ ያስፈልጋል። አመለካከታችን የተስተካከለ እንደሆነ ለውቀት ቦታ የምንሰጥ እንደሆነ ራሳችንን አክብረን ሰው የምናከብር ከሆነ ለኛም ባይሆን ለልጆቻችን መልካም ኢትዮጵያን እንድንተው መሰረት ይሆናል። ቀና አመለካከት ያለው ሰው ደስተኛ ጤናማና ስኬታማ ስለመሆኑ የስነ ልቦና ባለሙያዎች ይስማማሉ። ቀና ግለሰቦች በህብረተሰብ ውስጥ በበዙ ቁጥርም ጤናማ ማህበረሰብ የመፈጠሩ ጉዳይ እርግጥ ይሆናል። ጤናማ ህብረተሰብ ሲፈጠር ደግሞ የምንግባባባቸው ነገሮችና ሰላማችን እየበዛ ፍቅራችን እየጎለበተ ብልጽግናችን እየፈጠነ ይሄዳል። በአጠቃላይ ቀና አመለካከት ፍቅርን የሚያበለጽግ፣ ተስፋን የሚያለመልም፣ ጤናን የሚታደግ፣ ውከትንና ጥላቻን የሚያማሟ፣ ደስታን የሚያበዛ፣ ግለሰቦች ከውስጣቸው የሚያመርቱት የህይወት ዘመናቸው ሀብት ነው። ቀና አመለካከት በግለሰቦች፣ በጎረቤቶች፣
በህብረተሰብ ውስጥ እየጎለበተ ሲሄድ ያንዳችን ስኬት ላንዳችን ደስታ ያንዳችን ውድቀትም ለሌላችን ኪሳራ ይሆናል። ቅንጣት መስላ ከመትታየው ማህበራዊ ጉዳይ ጀምሮ ግዙፍስ ከሆነ ዓለማዊ ክስተት ውስጥ የሚከናወኑ ማናቸውም ጉዳዮች በአንድ መንገድም ሆነ በሌላ የያንዳንዳችንን ህይወት መንካቱ አይቀርምና ሁላችንም ያላንዳች መስዋዕትነት ነገሮች ቀና ውጤት እንዲኖራቸው የበኩላችንን ከተወጣን የተለያዩ ማህበራዊ ምጣኔ ሀብታዊና ፖለቲካዊ ውጥንቅጦች ያሉባትን በህብር የደመቀች ምድር ልናደርጋት ይቻለናል። በተለይ ለመጪው ትውልድ የምናወርሳት የተስፋ ምድር ካለ የፍቅር ዘው የገባው